ራሱን በደል ውጦ እንትን ያለ ወንድሜ እንዴት እንዲህ በቀላሉ እንዲህ ያው እንግዲህ ያው በጣም ጠብ ጠባርጉ ያየውት ነበር የነቀስ ብሎ ከዛ የማይታሰብ ነገሮችን ነው የሚሰራ በትንሽነት እድሜው እሱ ምኑ ተነካና እሱ ምኑ ሞተበትና ይኸው ተደራደረ ይኸው ሰላም አደረገን ክዶናል ተከድተናል አብይ አህመድና እርቅ ዶክተር አብይ የወንድሙ ገዳዮች ላይ የፈረደው ፍርድ ጠቅላይ ሚኒስትሩ የወንድሙን ገዳዮች ምን አደረጋቸው ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ ሀቤብቴ እንደምናአለሽ አለንኛ አለናለን ኢትዮጵያ ላይ በሚነፍሰው የሰላም ንፋስ እየተደሰትን እንዳለናለን መቼስ ከሰሞኑ ስንልሽና ስንነግርሽ እንደነበረው በተፈጠረው የሰላም አየር ደሳችን እጅግ ከፍ ያለ ነው እጅግ ከፍ ያለ ነገር ግን ይህ እንዲመጣ የተከፈለውን ዋጋ ነገር ግን ይህ እንዲሆን የተሰጠንን የደም ስጦታ ጭርሱን እንደማንዘነጋውም ስንነግርሽ ስናወጋሽ እንደሰነበት ነው ነው ሀቢብቲ ከዚህ የሰላም ድርድርና ከዚህ የሰላም ስምምነት በኋላ በርካታ መልካም ሐሳቦች ከየአቅጣጫው ቢሰጡም በርካታ ደግ ሐሳቦች ከየቦታው ቢወረወሩም አንዳንድ ሀሳቦች ሐሳቦች ግን አልታጡም ተከድተናል፣ ተክደናል የሚሉ ሴራ አለ በሚል ሴራ ሲጎነጉኑ የሚኖሩ ሰዎች የሚወረውሯቸው የሴራ ቅንጠብጣቢዎች የተንኮል ቅርንጫፎች ከዚህም ከዚያህም ይወረወራሉ ሰላምን ማንም አይጠላም አስቀድሞም ጦርነቱ ከመካሄዱና ከመጀመሩ በፊት ህዋት እብሪት ወጥሮት ህዋት ልቡን አሳብጦ ያንን ሁሉ ህገወት ድርጊት ሲፈጽም ጠቅላይ ሚኒስትር አብይ አህመድና መንግስታቸው በወደ ሰፊነት ከውጭ ሀገራት አምባሳደሮች እስከ ሃይማኖት አባቶች ከሃይማኖት አባቶች እስከ ተጽዕኖ ባለሀብቶች ድረስ ወደ መቀሌ በመላክ ለምነዋል አስለምነዋል ደጅ ጠንተዋል ደጅ አስጠንተዋል ህወሃት ግን ባለስልጣን እስከመመለስ አየር መንገድ ደርሰው መቀል ያተገቡ እስከ ማለት የደረሰ እብሪት ላይ ደረሰ ከዛ በኋላ ነው እንግዲህ ጥቅምት አራት ምሽት ያንን የማንረሳውን ያንን ካይመሯችን የማንፍቀውን ክህደት ፈጽሞ ወደ ጦርነት የተገባው እንግዲህ ይህንን ይረሱ ይህንን የዘነጉ ግን አሁን የተካሄደውን የሰላም ጥረት እንደ ክህደት ቆጥረውታል ሀቢብቲ ቀድሞስ የጠቅላይ ሚኒስትር አብይ አህመድና የመንግስታቸው ሐሳብ ሰላም አልነበረም ወይ ጦርነቱ የተካሄደውስ ሀገር ሊገለጥል ያለውን ቡድን እጅ ጠምዝዞ ወደ ጠረጴዛ ለማምጣት እንደሆነ ጠቅላይ ሚኒስትሩ ከአንዴም አስር ጊዜ እየደጋገመ አልተናገሩም ወይ ተናግረዋል እናሳ አሁን እንዳዲስ ይህንን ሁሉ ሐሳብ የሚያስወረውርና ይህንን የክህደት ክስ የሚያስመዝዝ ምን ተገኝቶ ነው በነገርች ላይ እርቅና ሰላም ሰላምና እርቅ በጠቅላይ ሚኒስትሩ ጎዳናና መንገድ ውስጥ አዲስ ነገር አይደለም ዋትን እንኳን ደጋግመው ይቅር ብለውታል እዚህ ቀደም የፈጸሙባቸውን በወጣትነታቸው እታች በነበረ የስልጣን ዘመናቸው የዋት ባለስልጣናት ያደርሱባቸው የነበረውን ግፍ ረስተው ስልጣን ላይ በወጡ ጊዜ ልክ እንደ ሌሎቹ የኢህአዴግ ባለስልጣናት አቅፈው ስመው አብረንን እንስራ የሚል ጥያቄያቸውን በተደጋጋሚ ይፈጽመዋል ጠቅላይ ሚኒስትሩ ክፉ ልብ ቢኖራቸው ጠቅላይ ሚኒስትሩ ግጭትና ጸብን አብዝቶ ቢፈልጉ ኖሮ ከህወት ጋር ህወት ሳይደነፋ በፊት ለመጣላትም በቂ ምክንያት ነበራቸው እየደጋገመ ይበደላቸው እየደጋገመ የህይወት መስመራቸውን ቁልቁለት ወደ ዳገትነት የለወጠባቸው ለጥ ያለውን ሜዳ ጥምልምል እያደረገ መከራ ሲያሳያቸው የነበረ ድርጅት ነው ጠቅላይ ሚኒስትሩ ግን ስልጣን ባገኙ ጊዜ እጃቸው ላይ በትሩ ሲገባ ለበቀል አልተነሳሱም ይልቅስ በይቅርታ ይልቅስ በሰላም አብረን እንስራ ሲሉ ነው የሰነበቱት ሀቢብቲ እኔ ግን ዛሬ የጠቅላይ ሚኒስትሩን የይቅርታ ልብ ለማሳየት ወደኋላ ልመለስ ነው ይችን ማሳያ የምመዝልሽ ጠቅላይ ሚኒስትሩ ከቤተሰቡ ስላልጎደለበት ጠቅላይ ሚኒስትሩ ከቤተሰቡ ስላልተነካ እያሉ ክስ ለሚመዙ አካላቶች ነው በነገርሽ ላይ የጦርነት ትክክለኛው መልክ ያለው የወታደሩ ፊት ላይ ነው ጠቅላይ ሚኒስትሩ ወታደር ነው ወታደር ሆኖ ጦር ሜዳ በሄደባቸው ጊዜያቶችም ፊቱ ላይ የጦርነቱ ትክክለኛው መልክ ተነቧል ለዚህ ወታደር መሪ ስለ ጦርነት ለማስረዳት መሞከር እጅግ በጣም አስቂኝ ነው የሚሆነው ወንድሙ ስላልተነካ ቤተሰቡ ስላልጎደለ ለሚሉት ግን ዶክተር አብይ የወንድሙ ገዳዮች ላይ ምን አድርጎ ነበር የወንድሙ ገዳዮች ላይ የፈረዶ ፍርድስ ምንድን ነው ነይስቲ የማሜን ሰውየው መጽሐፍ የወንድሙ ገዳዮች ይቅርታን በተግባር የምትል ምዕራፍ ንግለጻት የወንድም ገዳዮች ይቅርታ በተግባር አብይ ከላይ በቀደመው ክፍል ያነሳ ነው የሚወደው የታላቅ ወንድሙን የከድር አህመድን ገዳዮች ደርሶባቸዋል የሚገኝበት የድሜ ክልል አፍ የሚባለው ነው በዛ ላይ ደግሞ ዘምቶ ወታደር ሆኖ የተመለሰበት ጊዜ ነው እነዚህን ምክንያቶች ሁሉ ከግምት ውስጥ ሲገቡ ሁሉም በአንድ ነገር እርግጠኛ ሆነ የወንድሙን እንደሚመልስ የማያልቅበት ትንሹ ልጅ ከታላላቆቹ ሁሉ የተለየውን ውሳኔ አቀነባብሮ ጨረሰ የአካባቢው ሰውም የትዕይንቱ ታዳሚ ሆነ የተፈጠረውን ነገርና የወቅቱን ትዕይንት አብሮ አደጉ ሚፍታ ውዲን አባጀበል በግርምት ያሳውሳል በትንሽነት ዕድሜ ነው በ87 ዓመተ ምህረት በጣም ትንሽ ነው 18 ዓመቱ ነው በዛን ሰዓት እዚህ ውስጥ እንግዲህ ብዙ ሰዎች አሉ ተያይዞ ከዚህ ኮንድሙ ግድያ ጋር ማለት ነው በቃ ማለትም የማይታሰብ ነገሮችን ነው የሚሰራ በትንሽነት እድሜው አሁን ለምሳሌ በትንሽነት እድሜው ነው ይሄኛው ያስታረቀው ማለት ነው ያም ራሱ ቢሆን 87 ዓመተ ምህረትም ቢሆን በጣም ትንሽ ነው 18 ዓመቱ ነው ሰዓት ራሱ ወንድሙ ዳፊ ሳመድም ግዚያውን ሁኔታ ካሳወሱኝ አንዱ ነው በትግል ውስጥ እያለ ነው ወንድማችን በእውነግ ተወስዶ የሞተው በዛ ትግል ውስጥ እያለ ነው ወንድማችን የሞተው ወንድማችን ተገደለ በዛን ጊዜ የታሰሩ ሰዎችም አሉ የተጠረጠሩ ሰዎችም አሉ እነዛ ሁሉ መጥተው በአንድ መድረክ ውስጥ በዛን ጊዜ ከዚህ አካባቢ የሄዱትን ልጆች ጠርቶ አንድ ላይ አምጥቶ ነው ያስታረቀው ለሁሉንም ዝምቱ አንድ ላይ ያጠፋውንም ፓርቲ ውስጥ የነበሩትን ሁሉ መቶ ሁሉ ወንድ ላይ ያሰረቀ ሰው እጅግ አብዝቶ የሚወደው ወንድሙን ገዳዮች ይቅር ያለው ትንሹ አብይ በወቅቱ ጥርሱን ነክሶ የደበቀውን ስሜት አብሮ አደጉ ሚፍታው ዲን አድፍጦ ይመለከት ነበር እዚህ አሮ ላይ ይቅር ሲል ያው እንግዲህ ባውን ጠብ አድርጎ እያየሁት ነበር እኔ ቀስ ብሎ ይቅር አለና ሁሉን ነገር የወንድሙን ገዳዮች አስገዳዮች ብዙ ናቸው የተያያዘ ነው ሰው ነው መቼም እነዚህን ሰዎች ቅር ብሏቸው ተላቀሰን ደስ ብሎን ተለያየን ከዛ በኋላ እዚህ ውስጥ እንግዲህ ያው ብዙ ሰዎች አሉ ተያይዞ ያለ ነገር ማለትነው ከዚ ከወንድሞ ማለት ነው እዚ አሮ ላይ ይቅር ሲል ያው እንግዲ ያው በጣም እባሁን ጠብ አድርጎ እያየውት ነበረ ነቀስ ብሎ ከዛ ይቅር አለና ሁሉን ነገር ተወና በዛ ሰአት ማለት ነው የወንድን ገዳዮች አስገዳዮች ገዳዮች አሉ አሉበት ብዙ ናቸው የተያያዘ ነው ተደስተን በቃ ዘፍነንበት ደስ ብሎን ተላቅሰን ነው የገባው ከዚህ በኋላ በቀል ሲቆጥር የነበረው በትንሹ አብይ ተላላቆች የተሞላው ቤተሰብ ቂሙን እርግፍ አድርጎቶ ይቅርታንም በተግባር ተማሩ ወስደው ገደሉት ወንድማችን ኦነግ ነው የገደለው በሆነ ጊዜ ነው ጫካ ወስደው እዛ ተገደለ ከተገደለ በኋላ ደግሞ አብይ መቶ ቤተክርስቲያን እዚህ የሆነ ቅራኔ ነበር እሱም በሰላም ችግሩን ፈቶ የገደሉትም የዛንለት እነሱን ሁሉ መጥቶ ይቅር ተባባሉ እነሱን አቅፎ ከህዝቡ ጋር አሳርቆ በሰላም ፈቶ ነው የሄደው ቂም በቀል አያስፈልግም ባለማወቅን የተደረገው ብሎ ሰላምን ፈጥሮ ነው የሄደው የይቅርታ ሰው ነው የራሱን በደል ውጦ የሞተው ወንድሜን ነው እንዲህ ያደረጋችሁት እበቀላለሁ እንዲህ ስላጣን አላለም ተው ብሎ ነው መቶ አሳርቆ ሲሄድ እኛም ፊት የያዝነውን ቂም ደማችንም ቢሆን ተውን ሁሉም በቃ ይሁን እንግዲህ የሥራቸውን ፈጣሪ ሰጣቸዋል ብለን ይቅር ተባብለን የገባ ነው ይቅር መባባለን ያሰማርን እሱ ነው እዛ ተከጀለ ከተከጀለ በኋላ ደግሞ መቶ ቤተ ክርስቲያን እዚ የሆነ ቅራኒ ምናምን ነበር እሱን በሰላም ፈቶ የገደሉትንም አሉ የተባሉ እነሱ ሁሉ መጥቶ ይቅር ብሎ እሱን አቅፎ መጥቶ ከስብ ጋር ሰላም ፈጥሮ ሄደ እንዲ ቂም በቀላ አስፈልግም ተው ባለማወቅ ነው የተደረገው ሰላምን ፈጥሮ ነው ሄደው ራሱን በደል ውጦ እንትን ያለ ነው ወንድሜ እንዲ ያደረጋቸው እንዲ በቀላለሁ እንዲ ተው ብሎ ነው አስታርቆ ሲሄድ እኛም እሱ እንደዚህ ያለ ታዲያ ፊት የያዝነውን ቂም እንግዲህ ይኖር አይደለም ደሚ ነው ሁሉንም በቃ እንግዲህ ይሁን እንግዲህ ብለን ይቅር ተባብለን ተባ መባባልን ያስተማረን እሱ ነው ከዚያ በኋላ ደግሞ እዝነት የሚባልና ርኅራህ የሚባል ነገር አላ ፈጥሮባቸዋል እጅግ በጣም ለሰው ልጆች ያዝናሉ። በጣም ያዝናሉ ቂም የሚባል ነገር የላቸውም በጭራሽ ሲበቀሉ አይቼም አላውቅም አንዳንዴ የሚያስከፏቸው ሰዎች ይኖራሉ ይስቁና ከዚያ በኋላ በእጃቸው ያስገቡታል አንድ ቀን ተበቅሎ አያውቁም በድሜ ማለት ነው ብዙ ዓመታት አብረን ዘልቀናል አንድ ቀን ሰው እንዲያጥፍቶብኛል ብለው ተበቅሎ አያውቁም። እናም ያን ሰው ወደ ጥሩ አቅጣጫ ለማስኬድ ነው የሚፈልጉት ይሄ ትልቁ ኳሊቲያቸው ነው ሀቢብቲ ይህ ምስክርነት በሰውየው መጽሐፍ ላይ ሰፍሮ የሚገኝ ምስክርነት ነው እንግዲህ ዘይገርም ነው ጠቅላይ ሚኒስትሩ የወንድሙን ገዳዮች ይቅር ያለ የወንድሙን ገዳዮች ቂምና በቀል አያስፈልግም ያለ ነው እናም ዶክተሩ ለይቅርታ ያለውን ልብ ለሰላም ያለውን የተዘረጋ እጅ ስላልደረሰበት ስላልተነካ ስላልጎደለበት በሚል ለማጥላላትና ሰውየውን በክፋት ለመመንዘር የሚካሄደው መንገድ አዋጭ አይደለም ጠቅላይ ሚኒስትሩ በመንገድና በጎዳ ነው በመጣባቸው ቦታዎች ሁሉ ፍቅርን ሲሰብክ ደግነትን ሲዘራ ይቅርታን ሲያሰፍን ነው የኖረው የወንድምን ገዳዮች ይቅርስ ከማለት ለዛውም ባፍላድሜ ለዛውም እንደ ወታደር ታጥቆ ለዛውም ሁሉ በጁ ሁሉ በደጁ ሆኖለት ለዛውም ደምላሽ ልጄ እየተባለ እየተጠበቀ እሱ ግን ደምላሽ ሳይሆን ይቅርታ መላሽ እሱ ግን መላሽ ሳይሆን ሰላም መላሽ እሱ ግን ቂም ቋጣሪ ሳይሆን ሰላም ሰናቂ እሱ ግን በደል ቆጣሪ ሳይሆን ይቀርታን ሰባኪ ሆኖ በቃለ ይህ ነው አሁንም የተመለከት ነው ሰፍቶ አድጎና በቦ ነው የይቅርታ ልብ የርቅጅ ይህ ነው ሌላ ምንም ፍቼ የሌለው ሌላ ምንም ሴራ ጉንጎና የሌለው ኢትዮጵያን አሸናፊ ያደረገ ወቅቱን በሚመጠን የዲፕሎማሲ ከፍታና ወቅቱን በዋጀ የንግግር ፖለቲካ ከፍ ብሎ የታየ የኢትዮጵያን አሸናፊነት ያረጋገጠ ተግባር ነው እንል ሻቢብቲ ሰውየው ስላልተነካ በሚል ክስ የርቅ መንገዱ የሚጣጣልበት አይደለም ሲነኩትም ሲቧጭሩትም እሱ የድመታመል መል የለበትም ሲደባብሱት ተሻሽቶ የነኩትለት ጥፍሩን አይመዝም አብይ አህመድ የከፋ ነገር ሲመጣ ያገሩሎ አላይነት አደጋ ላይ ሲወድቅበት አምርሮ ወደማይፈልገው መንገድ ገባ እንጂ እንኳን በፖለቲካ ሜዳ ላለ ልዩነት የሚወደውን ስጋ ወንድሙን ለቀሙትም የይቅርታ ልብ ያለው የፍቅር ሰው ነው ስለዚህ በማያውቁት ማንነት ባላወቁት ሰው ህይወት ጎዳና ገብተው ለመተንተን የሚዳዳቸውን ሰዎች ብዙ አትስሚያቸው ኢትዮጵያ በይቅርታ ልብ ኢትዮጵያ እጅ ኢትዮጵያ በፍቅር ጎዳና እያሸነፈች ትቀጥላለች አቤብቴ እንዳትሞኝ ኢትዮጵያ በዚህም አሸንፋለች የኔና የእናንተ ሀገር እንደ ልማዷ ታሸንፋለች አበቃው ወድ የሀሳብ ሜዳ ታዳሚዎቻችን Shalco Heun.